በዱባይ የሚኖሩ ኢትዮጵያን ሙስሊሞች ያሉባቸው ፈተናዎችና መፍትሄዎቻቸው ዙሪያ ይመክራሉ። ብዙ ጊዜ እዚህ የምትኖሩ ኢትዮጵያውያን ገጠር ወይም አገር ቤት ላሉ እህቶቻችን ወይ ዘመዶቻችን በእንደዚህ አይነት ህይወት ውስጥ እየኖር መሆኑን ተናግረን ስለማወቃችን እርግጠኛ አይደለም። ሴቶች ሲመጡ ሰርተው ያንን ብር ለመመለስ ነው የሚመጡ። ነገር ግን ይመጡና ወይ ሁለት ወር ሶስት ወር ሰና ካንስል ተደርገው ሊሳፈሩም ይችላሉ። ያንን 8000 ብር ለመክፈል ብለው ግን ይጠፋሉ። እነዚህ ሰዎችስ ምን ማድረግ ነው ያለብን? በአመት ውስጥ 6 ወር ስራ የመፍታት እድል ይገጥማታል። ዛሬ ፖሊስ መጣ ኮርኒሽ ነው መታደረው። ነገ ፖሊስ መጣ ሰቀቀን እንቅልፍ የሌለበት ነው መታደረው። ስለዚህ የናንተን ስቃይ ያያያችሁ ለምን እንደው ሌሎቹ ስቃይ የምትመሩላቸው? ለምን አናቆሙ? ይሄ ሁሉ ስወራ የምታይኛ የምሰማኝ ሴት እህቶቻችን እናት ናቸው እህት ናቸው ምስት ናቸው። ሴትና ወንድ ደግሞ እኩል አይደለም። እና ችግራችን ወላሂ ነው ማለትቹ አሁን የምንነገረው በሙሉ ከዚህ የምበደሉት ከዛ የምበደሉት ያንን ትተን እዚህ እርስ በራሳችን የምንበዳደለው ይሄንን ያህል እንኳን ሶልቭ እናደርግ ያኛውና ይሄንን እናደርጋለን። ዱባይ አቡዳቢ ቢላል ሾው በቀጣይ ዝግጅቱ ሰባይ መብት በእስላም እንዴት ይታያል? ጉዳዩ የሚመለከታቸው አካላት ምላሽ ሰጡበታል። እስላም ስለ ሰባዊ መብት ምን ይላል? ሰባዊ መብት ብሎ ማለት በሰዎች ሊቸር በአማራው ሰው ሊሰጥ የሚገባ በጠላው ሰው ደግሞ ሊነፈግ የሚገባ መብት ሳይሆን አላህ በራሱ የሰጠው መብት ሊቀለበስ የማይችል መብት ማለት ነው ሰባዊ መብት። እስላም ግን መብቶችን ሲያይ ሰፋ አድርጎ ነው የሁሉንም መብት ማለት ነው። ሰዎች ምን መብት አላቸው? በምን ላይ? በእንሰሳ ላይም በእጽዋት ላይም ከፈጣሪያቸውም ሊያገኙት የሚገባቸው መብት ምንድነው ብሎ ያስተምርና የራሳቸውንም ግዴታዎችን አብሮ ይነግራል። በተፈጥሮ የመጣውን ህግ ነው በሂደት የሰው ልጅ እያሻሻለው ዛሬ ድረስንበት ደረጃ ደርሰናል። አላህ Subhanahu Wa Ta'ala የሰው ልጅ ሲፈጠር መብቱንም አብሮ ፈጥሮለታል። በእስልምና በኩል በዚህ መልኩ ነው የሚታየው። አንድ ሰው ከውልደት በኋላ ሊያገኛቸው የሚችሉት የተለያዩ ነጻነቶች ማለት ነው። በቀጣይ ዝግጅታችን ይጠብቁን። ተጋባዥ የፕሮግራም መሪ ወጣት ዳይ ኻሊል ክብሮም ቢላል ሾው። ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ሰንብታችኋል? የቢላል ሾው ነው በቢላል ኮሙኒኬሽን እና በጄሎ ሚዲያ እና ኢንተርቴይንመንት የተዘጋጀ የሚቀርብላችሁ። በዛሬው የቢላል እንግዳ ፕሮግራማችን ኡስታዝ በድሩ ሁሴን እንግዳችን ነው። የህይወት ተሞክሮን ሊያካፍልን እዚሁ እኛው ጋር ተገኝቷል። አጠቃላይ ያለውን የህይወት ተሞክሮ ይነግረናል። ካፍታ ቆይታ በኋላ እንግዳችን እናገኛለን። አብራችሁን ቆዩ። ኡስታዝ እንኳን ደህና መጣ። እንኳን ደህና ቆያችሁ። እስቲ ከየት አካባቢ እንደተወለድክ የትምህርት ሁኔታ ምን እንደመሰል ባጭሩ እያነሳን እንዳ። طيب بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. بسم الله انا تولدت ك غندر 100 كيلو متر ود اديس ابا وي ود بحر دار رقت لا يمتغني اديس زمن يمتبال ትንሽ ከተማ ውስጥ ነው የተወለድኩት። እዛ እድሜ አንድ 4 ወይም 5 አመት ሲሆነኝ ነው ወደ ጎንደር ከተማ የመጣሁት። ከዛም ነው መድረሰት አቢበክሪን ሲዲቅ የሚባል አሁን የጎንደር ጃሚዑ መስጂድ ጋር የሚገኝ መድረሳ አለ። እዛ ነበር ቁርአን ያቀራሁት ፊቅህ የተለያዩ ደርሶች ነበር። በዚያ ጋጣሚ ለኔ እስላማዊ ዕውቀት መሰረት የጣሉ ሁለት ሼኾችን አላህ Subhanahu Wa Ta'ala ጀዛቸው እንዲከፍላቸው ለምናለሁ። የመጀመሪያው በህይወት አይገኙም አላህ ይማራቸው ሼክ አህመድ ይባላሉ። ቁርአን حرፍ ያስለዩኝ እሳቸው ናቸው። አራዳ የሚባል ሰፈር አለና እዛ መስጂድ አለ አራዳ መስጂድ የሚባል እዛ የነበሩ ሼክ አህመድ የሚባሉ ትልቅ ሼክ ነበሩ። ከዛ በኋላ ህይወቴ ላይ ትልቅ ተጽዕኖ ያሳደሩና ፖዚቲቭ ኢምፓክት ያላቸው ደግሞ ሼክ ሙሳ የሚባሉ መድረሳ
ውስጤ ነበሩ ትልቅ ሰው ናቸው አሁንም በህይወት አሉ እሳቸው ደግሞ ቁርአንን በተጅዊድ እንድቀራ ያደረጉኝ እሳቸው ናቸው ከሼክ አህመድ ከቀራሁ በኋላ ወደ እሳቸው ሄጄ መድረሳ በተጅዊድ እንድንቀራ ያደረጉኝ እኔም ብቻ አይደለም በእኛ ጊዜ ነበር በእኛ ባች የነበሩ ልጆች ጥሩ እስላማዊ የሆነ እውቀት እንድንይዝ ያደረጉን በመሆናቸው አላህ ጀዛቸውን ይክፈላቸው ከዛ ነው የሚጀምረው እንግዲህ ህይወቴ የተማሪነት ህይወት በተለይ የደርሶን ህይወት እናውራ ምን ይመስል እንደነበረ በተለይ ብዙ ጊዜ እኛ ሀገር ላይ ተለመደው ተሰደ ነው ቁርአን መቅራት የሚኖረው አንተ ባለህበት አካባቢ እንደቀራህ እየነገርከኝ ነውና እስቲ ያለውን ነገር ነው ምንድን ነው ይመስልህ ህይወት እብኔ ከጎንደር አልወጣሁም ምናልባት ትልቅ ሆኜ ነው ከጎንደር ሞጣ ያልኩት ብዙ ነገሮችን እዛው ነው የተማርኩት ጎንደር ውስጥ ብዙ ጊዜ ስለ ጎንደር ሰው ሲሰማ ሙስሊም ያለባት ሀገር እንዳልሆነች ወይ መሻይኾች እንዳሉ ምናምን አያስብም ግን ትልልቅ መሻይኾች የነበሩባት እና ያሉባት ሀገር ነች ጎንደር ቁርአን እንዳልኩ ቁርአን ፊቅ እስላማዊ ዕቀቶችን መድረሳ አቢበክር ሲዲቅ የሚባል አሁንም ድረስ አለ እዛ ነው የተማርኩት ከዛ ውጭ ግን ከመግሪብ እስከ ኢሻ ያለውን ጊዜ መስጂድ ውስጥ ደግሞ ሼክ ሳሊህ የሚባሉ አንድ ትልቅ ሰው ሳቸውም ትልቅ አስተዋጽኦ አላቸው በህይወቴ ውስጥ ፊቅ በመቅራት ከመግሪብ እስከ ኢሻ ከሳቸው ጋር ብዙ በሐነፊያ መዝሃብ የተወሰነ እንድገፋ አድርጎኛል እዛ መቅራቴ ምናልባት ለአረበኛ ዕቀትም አረበኛ ለመረዳት ለማንበብ ግራውንድ ወይ መሰረት የጣለልኝ እዛ ጋር የቀራዋቸው ኪታቦች ናቸው እንጂ ከከተማ ወጣብዬ ሌላ ቦታ ወይም ገጠር ሄጄ አይደለም የቀራሁት እዛውም ትምርትም መማር ስለነበረብኝ የመጀመሪያ ደረጃ ትምርት ቤት ጻድቁ ዮሐንስ የሚባል ትምርት ቤት ተመረያለሁ ከዛ ምድገት ፈለግ የሚባል ትምርት ቤት ተመረያለሁ ከዛም ወደ ፋሲለደስ ሃይ ስኩል ጨርሼ ወደ ካምፓስ እስከመገባበት ጊዜ ድረስ ማለት ነው ፋሲለደስ ጨርሻለሁ እንጂ የዒልም ሂደቴ ዓሊም እንደዚህ የሚያስብል ጥልቅ ዕውቀት የለኝም ዳዒ ነኝ የተወሰነ ማቃቸው ነገሮች ለኡማ ማስተላለፍ ነው ሚናዬና ወጣብዬ አልቀራሁም ደረስነት እንደዚህ ባሳልፈው ኑሮ ግን ደስ ይለኝ ነበር አሁን በዛ ያለፉ ሰዎችን ሳይ ያስቀኑኛል ምክንያቱም ትጋት ታይባቸዋል ጥንካሬ ታይባቸዋል ብዙ ሰፈር አድርገው አንድ ሰው ሰፈሪንግ ሲያሳልፍ የሚያካብታቸው ኃይሎች ፖቴንሻል ስላሉ ማለት ነው እኔ ከተማ ሳልወጣ ነው የቀራሁት ለማለት ፈልጌ ነው ብዙ ጊዜ ተለመደው ቀደም ያለው በተለይ ወጥቶ ከአካባቢ ተሰዶ ሌላ ቦታ ላይ ሄዶ መቅራት የተለመደ ስለሆነ ነው አንተ እዛው ባለህበት አካባቢ ነው የቀራኸው በተለይ የካምፓስን ህይወት ወደ ኋላ መለስ ብለን ያለ የልጆች ያስተዳደጋቸው ውጤት ናቸው ቤተሰብ ላይ ያለው ነገር በተለይ ቤተሰብ በጥሩ ተርቢያ የሚያሳድግ ከሆነ ልጆችም ጥሩ የሆነ በጥሩ አበቃቀል ነው የሚበቅሉት ስለዚህ ወደ ኢልም እንድትገባ ወደ ቂራት እንድትገባ የቤተሰብ ጫና ነበር አልহামዱሊላህ ነኝ አባቴ አላህ ይማረው ረህመቱላህ ዐለይህ ለመመረቅ 3 ወር ሲቀረኝ ነበር ወደ አኺራ ይሄደው ከካምፓስ ለመመረቃት ለግራጁዌሽን 3 ወር ማለት በጣም በጉጉት ነበር የሚጠብቀው ምክንያቱም እኔ ብቻ ነኝ ልጅው ለአባቴ ብቻኛ ነኝ ለአባቴ በእናቴ በኩል ነው እህቶችም ወንድምም ያለኝ እና አባቴ በጣም ክትትል ያደርግ ነበር በተለይ የት እንደዋልኩ መጠየቅ ሰላት መስገድ አለ መስገዴን ቼክ ማድረግ አንዳንዴ ሳትሰግድ ሰግጃለሁ ስትል እንኳን ያው ኳስ ስትጫወት የነበረበት አዋራ እንደዛ አይነት ነገሮች ሁሉ ነበሩና አባቴ ትልቅ ሚና አለው ረህመቱላህ ዐለይህ በተለይ እኔ ከአባቴ ማረሳው አንድ ነገር ተርቢያ ላይ ብዙ ጊዜ አስተዳደግ ላይ በቃል ከምንናገረው የበለጠ በተግባር ወላጆቹ የሚሰሩት ነገር ተጽዕኖ የሚያሳድር ይመስለኛል አባቴ ቁርአን በጣም መቅራት ይወድ ነበር በጣም
من البات بسامنت بول سامنت هو اللي يختم مال هو اللي دعاء الدرجة على البيت است يختم يا دعاء مالته إن القرآن مكرابة كتابه تاتشون دزي ميجل تبت بتأم تقرأ تاجين يوال ياسين دعمو سبيسيفيكاني بتأم تقرأ تاجين يوال مزق زي ميازو تراشوا القرآن سورة وش دعمو يبل لا تقرأ ال دي مكف تاتشوا مالتنا نا إيجاسا إيجاشارة يوتال هو اللي توات يوتال أم الساعة بيتي جبل سكذور درس قرآن لينو كعصر بها لسك مغرب قرآن لينو درجته چون طاعت لای بچانو چه کادر گومی گابا وده بیت نه یا تصنو هلو بنیهی وقت لای قرآن عباده اینا برو فکر نیم قرآن نندود یگا فافانی علی سونیا کلو دارلو باله لمانی تنو ولاد جیتلک تصنو هلو تربیع لی اگر من گذاشت چنین ملکتی یاست لال فنانیت ولاد جو چلی جو چاچون ماسادگ یال بچاو بتلاقي كذي أهون كذي كأنقداشين برنامج من المارو كل جنتس كوكات يالله يوت إهني مثل البلانس النانسا نديت نهون يالله ولا جو كل جو تشاچون ما صدق يالله باش جزاك الله خير زيلات إنش مزنا قاتنا قريت تايل بزوج زيلات مرتبيتوش لا كبابي ونسات ألين لجو تشاچنن إني عينوست الناس قبتشون وهم تكوت عطر نسن اللي مدقمو عندنا أنك بتم بتأم confined إن درجة شونا تفنى ودعمو ما فتح لكم بات نيتاين ورال. جن لجين يسون بمسة من سعنت كمستتجار. عندي ودني ما درج. جن داك أربعني ما درج سرام السرات ما شال اللب بت وولاجوش بكل. عندي فران هذا اللب لجوشاش عندي فرون هذا اللب ما درج اللب. عندي ودون عندي أربعون عندي ماكرون. يزاينت لمد منور على البت لالو كذي كعكابي تحسنو قرتي عايزو عندنا قر كاني هيوت تموكر وانزار أنا هنا بركوبة عكابي تنش تروح عكابي عند اللهم إني بيت أشني على البت كابي أسرع عندي بالال نالبات قندرن مياكسو ياكوار تروح على هنا فحشاء مي بزابت خمر مي بزابت عكابينو جن الله سبحانه وتعالى يراسو حكمة ينوروا اللينجديني تلك ولتا يا الله نعمة بي ما سبوا الزكاة بي قالوا سووا شاكوني من أبر إنه لو ولو إيه بملو ينبروا مسجد الزكاة بينه ركعي ليلة سفر جانو مولو قاس بتشاوت ليلو تشي نجارو تشي بعد رجيم قادني وتشيم مدرسة الزكاة بينا مسجد الزكاة بي ينبروا لجوش ناشو قادني وتشي بني إدمين أبرو لجوش شاهون يلوم بحياة من قستو منا من يمي بالو لجوش مستوزا شوالو يلوم ماهون مكناتهم زاكا بابي عالو سيچويشن تروس لالو هنا مالتنا بيت قبالو تمرت بيت وطالو كتمرت بيت ملس قرآن بيت لهون جلالو كقرآن بيت كتملس كرام ويمسجد نين يندزي عشاء نوم قبالو بيت كمغرب اسك عشاء كعصر اسك مغرب بالو ساعتنا جواتها ساعتها له كمغرب سك عشاء مسجد لينن كمسجد كعشاء بهالانو مسجد من ملسونا كمسجد تملشوا لبيت مجابونا عكبابي بتعم تلك تحسنوا له يعني يهنيو عكبابي است بعد جنورو عهوني على لينينت سواي دللم هونو ليلا سونو لهن متشلو بياس بل وده كامباس لايف النمتا يا كامباس يوت بزوج زي يالو سويت شاورون دمن سما أشجعاري أشجس أشيم يميونو بتكذي علينا مستي أستاذ بدرو كار ينبرو يا كامباس لين فني مسألة كامباس لني كمدرسة بوهلا كمسجد وش بوهلا لني سب إن مجنبات كامباس تلق أستواز وله من البات هيوتين شاب على الرجاء كستاتي كامباس هيوتين وبياس وال مكناتهم كامباس وست على ماويم منفساويم بكاته هيج أمرال ما لا تجلال من البات منفساوي بكاته هيج أمرال سيبال قرر لي لاني شلال قل رياليتي ويانو مكناتهم تاقين ياتشو واندموج كتلايا ياكبابي متو واندموج بقو نقرو تشاتشون بموسد ترو يوهنا كواليتي ما دابرت تشلال
بزالي تمرتني أنا هنا بركوبة كامباس يا إنجليرينج فاكليتي نو 5 كيلو نو يجربسكوت أندامت 4 كيلو أسالفن كذا ودا 5 كيلو إلكتريكال إنجليرينج ديبارتمنت نو يجربسكوت بوقتو بنيا جزي نبرو جماعة عند ميتاوك بيت بحري نبرو كليلوش كامباسوتش ميلايو مالت ناليلوشين من نكرة ربت عند بحري نبرن يا بحري فكرنو በጣም ጀማዓ ውስጥ ለገልጽልህም አልችለው አይነት ፍቅር ነበር በጣም በጣም አታችመንት አለን አንድ ሰው ማለት በተለያየ ምክንያት የሆነ ነገር እንኳን ቢሆን በተሰብ ጋር ችግር ቢደርስ ቢታመም እንዲ ሶሻል የሆኑ ነገሮች በጣም ጥብቅ ነበሩኛ ጋር በጣም መረዳዳቶች ነበሩ አንዳንድ ጊዜ ነው ሰዎች እስላምን ለማገልገል ምናምን እንኳን ባንችል በቀኛ ጥሩ ሙስሊም መሆን በራሱ እስላም ማገልገል ይመስለኛል ያንተ የተስተካከለ ስብና ማኖር ማለት ነው እና ካምፓስ ላይ ተዝታዎችም አሉኝ እነኛ እንግዲህ ሰዓት ከፈቀደ አወራለሁ ግን እናወራቸዋለን እነዚህ ብዙ ገጠመኞች ይኖራሉ ግን እግረ መንገዳችን እያነሳን ምን ሄደው አሁን ላይ በርካታ ተማሪዎች ወደ ካምፓስ የገቡበት ጊዜ ነው በሀገራችንም ባለሳሳት ከ13 በላይ የሆኑ ዩኒቨርሲቲዎች አሉ። ስራ ይጀምራሉ ማለት ነው። አሁን የሚገቡት ተማሪዎች በሰነ ምግባራቸው በካምፓስ ሲወጡም ምንድነው መማር ያለባቸው? እኔ ለወንድሞቼም ለእህቶቼም አደራምለው በመጀመሪያ አላህ Subhanahu Wa Ta'ala ከበርካታ ሚሊዮኖች ውስጥ አላህ መርጧቸው ነው ወደዚህ ቦታ ያመጣቸው። አንድ ሰው በዩኒቨርሲቲ ህይወት ውስጥ ሲያልፍ ለዓለም ያለውን እይታ የሚያስተካክልበት እንዴት መኖር እንዳለበት የሚያቀበት ከሌሎች ጋር መኖር እንዴት እንደሚችል የሚማርበት ምክንያቱም የተለያየ እምነት የተለያየ ጎሳ ቋንቋ ያላችሁ ሰዎች ጋር ነው አብረን የምትኖረው ካምፓስ ውስጥ አማራው አማራ ጋር ብቻ ወይም ትግሬው ትግሬ ጋር ብቻ ኦሮሞ ከኦሮሞ ጋር ብቻ ወይም እንዲህ ሙስሊም ከሙስሊም ጋር ብቻ አይደለም ክላስ ውስጥ የሚማረው ሁሉም የተለያየ አይነት ስብጥር ያለው ህብረተሰብ ነው የካምፓስ ህብረተሰብ የኢትዮጵያን ኔሽንስ ኤንድ ናሽናሊቲስ በትንሹ ቆንጥረ ምታይበት ነው እዛ ጋር መኖር የቻለ ሰው ወጦ ከማንንም በሄር ከማንንም ቋንቋ ጋር መኖር የሚያስችለው ካፓሲቲ ይዞ ነው የሚወጣው ይሄንን ለፈለኩት ለምንድነው አላህ Subhanahu Wa Ta'ala ትልቅ ኒዕማ ወለለታል በያስባለው ነው በካምፓስ ህይወት የሚያልፍ ሰውና ያንን ደግሞ በጥሩ ሁኔታ ማሳለፍ ራስን ሁለት ነገር አለ አንዳንድ ሰዎች በቃ ከማንም ጋር ያለ መገናኘትና ራሳችንን አብሶሉት አድርገን የማየት ችግር ይኖርብናል አንዳንዶቻችን ደግሞ የኛን ስብእና ከሌሎች ውስጥ አማሙተነው ምንጠፋለን እስላም ሁለቱንም ያወግዛቸዋል ዙባን ይሄ መማማትንም ካልቸርህን እምነትህን አመለካከትህን አማሙተህ ሌላ ውስጥ መደበቅንም ወይም መጥፋትን አብረታታም ወይም ክልክል ነው ሌሎችን ደግሞ እውቅና አለመስጠትና رفض ማድረግ ሌሎችን ጠላት አድርገህ መድበህ ከሌሎች ጋር ያለህን ሪሌሽን ማበላሸትንም አይቀበልም አንተ የራስህ የሆነ እስላማዊ የሆነ ስብእና ያለህ ሰው ነህ እስላማዊ የሆነ ፕሪንሲፕሎች የሚገዙ ሰው ነህ ሌሎችም ግን የራሳቸውን አመለካከት አላቸው ለኩም ዲኑኩም ወለዲን እናንተም እምነታችሁ አመለካከታችሁ የኑሮ ዘያችሁ አለ እኔም የራሴ የኑሮ ዘያ አለ ይሄንን ስንኖር ግን አብረን እኔም የራሴን ስብእና የራሴን ካልቸር የራሴን ቋንቋ ሊሆን ይችላል የራሴን ባህል ጠብቄንም ኖረው የእናንተንም አከብርላችኋለሁ እናንተ ውስጥ አልማማም ወይም እናንተን ጠላት አድርጌያለሁ አሊዝም ይሄንን ምን ማርበት ቦታ ይመስለኛል ብዙ ጊዜ ዳኢዎች ላይ ፈተናዎች ነው አሳዛኝ ገጠመኞች ነው አስደሳች ገጠመኞች ነው አሳዛኙን ገጠመኝ እንተውና በጣም የሚያስደስት በተለይ በካምፓስ ከካምፓስም ውጪ
ባለው ህይወት ውስጥ ምንድነው ያለው አስተሳሰብ ገጠመ? ተንፈስ ብዙ ነገሮች አልፈዋል ያው 5 አመት ምናምን ስትቆይ ብዙ ነገሮች ይኖራሉ። እኔ ሁለት ክስተቶች በጣም ተች ያደርጉኛል ሁሌም ሳስባቸው ስለ ካምፓስ። አንዱ ከ4 ኪሎ ወደ 5 ኪሎ ስንሸጋገር የመጨረሻ ፕሮግራም ሳባ 4 ኪሎ ሳባ ፎቅ ላይ ያዘጋጀነው ፕሮግራም የተዘጋጀ ፕሮግራም ነበር በጀማው መሸኛ ማለት ነው። ሁለተኛው ከካምፓስ ሶጣ እህቶች ጋር የተዘጋጀ ፕሮግራም ነበር። ሁለቱ በጣም ውስጤን ይነኩኛል። ኢሳባ መስጂድ ላይ የሙስዓብ ቢን ዑመይርን ታሪክ ነበር ያቀረብኩትና ሁላችንም እናለቅስ ነበር። እዛ የረበረው ጀማዓ በሙሉ it was touchy ሙስዓብ ቢን ዑመይር እንደወጣት የመጀመሪያው የእስላም አምባሳደር ሆኖ መዲና ላይ በነብዩ አለይሂ ሰላቱ ወሰለም የተሾመ ሰው ነው። መዲና ላይ አሁን የምናያቸው የመዲና ሰዎች እነ ሳዕድ ኢብኑ ሙዓዝ ታላላቆቹ ጎሳ መሪዎች በሱ እጅ ነው የሰለሙትና መዲናን ለመስለም ምክንያት ነው። ረሱል ሰለላሁ ዐለይሂ ወሰለም መሰደጃ ቦታ ለማግኘት ምክንያት ነው። እና የርሱ ያማማቱ ታሪኩ ብዙ ነገሮች በጣም እንትን ነበሩና ጀማዓው ላይ ጥሎ ያለፈው ነገር እስካሁንም ድረስ ተመርቀን እንግዲህ ኦልሞስት 91 ላይ ነው ካምፓስ የገባ ነው። በስተና 2 ነው ወደ 5 ኪሎ ሺፍት ያደረግነው። አሁን 2004 ነው። ያ ማለት ኦልሞስት ወደ 12 አመት አሁንም ድረስ አንረሳውም። ሁላችንም እዛ የነበርን ወንድሞች ምናልባት ፕሮግራሙን እንዲከታተሉ ያስታውሱታል። እነዚህ አታችመንቶች لو انفقت ما في الارض جميعا ما الفت بين قلوبهم ولكن الله الف بينه ምድር ላይ ያለን ምንም ነገር ኢንቨስት ብታደርግ በልቦች መካከል መገናኘትን መፍጠራት ይችላል መተሳሰርን መፍጠራት ይችላል። አላህ Subhanahu Wa Ta'ala ብቻ ነው መተሳሰርን የሚፈጥረው። እኔ ምንም ነገር ያለኝም በሙሉ ወጪ ባደርግ በወንድሞቼና በእህቶቼ ፊት ያለን ፍቅር ላመጣው አልችልም። ሰዎች በጥቅም ወዳጅነትን መግዛት ሊፈልጉ ይችሉ ይሆናል። ምንም ጥቅም አላገናኘንም እዛ ቦታ ላይ እንተሳሰባለን እንዋደዳለን። ያ ውዴታ የመጣው ከእስላም ነው። እና እንዲህ አይነት ትስስሮች በነገራችን ላይ አራተኛ አመት ያለው የነበርኩበት ዶርም ሁሉም ክርስቲያን ወንድሞቼ ናቸው ክርስቲያን ወገኖች ናቸው። እኔ ብቻ ነው ሙስሊም የነበርኩት። በጣም ከፍተኛ መተዛዘን መረዳዳት ሪስፔክት የነበረበት ኢንቫይሮንመንት ነበር። ባይገርምህ አንድ ጓደኛዬ የአዲስ አበባ ልጅ ነው። አንድ አልጋ ላይ ነው ምንተኛው አልጋል ነበርው የአዲስ አበባ ልጅ ስለሆነ እኔ ጋር ተደብሎ ነበር ምንተኛው። እስከዚህ ድረስ ቅርበትና መዋደድ ነበርን። ኢቭን አንዳንድ ሴሪሞኒ ሃይማኖታዊ ሴሪሞኒ እንኳን ለማድረግ ሲፈልጉ በቃኛ አሁን ዝም ብለን እንገናኝ ብለን ነው እኛ ከዛ አንጻራት ቲብን ምናምን እንትን አለ ማለት የሆነ አረባካችሁ ምንም ችግር የለም ያኒ ስሜትህን መጣባበቅ ነገር በመካከላችን ነበር። ምንድነው ኡስታዝ የወደፊት ህልሙ ምንድነው? ካንተ የወደፊት ህልም ጋር ያያያዝን አሁን ያለውን ተጨባጭ ሁኔታ ነው ኡስታዝ። የበማራችን አላማው መሆን ያለበት የሰው ልጅ ማገልገል ነው። ሰርቪስ ወይም ህድማ የሙጅተማዑን መካደም ማገልገል ዒባዳ ነው በራሱ። ነብዩ አለይሂ ሰላቱ ወሰለም በአንድ ሐዲስ ላይ ያሉት ነገር በአንድ ሰው ሐጃ ወንድም ሐጃ ላይ መንቀሳቀስ እዚህ መስጂዴ ላይ መስጂደ ነበዊ ላይ አንድ ወር ሙሉ ኢዕቲካፍ ከማድረግ ይበልጣል። በሰው ሐጃ መሮጥ በጣም ትልቅ ዒባዳ ነው። መንግስት መስሪያ ቤቶች ውስጥ ገብቶ ፌር የሆነ ሰርቪስ መስጠት ከኮረፕሽን የጸዳ አላህን የፈራ ወገን ከወገን ሳትለይ የሰው ልጅ በሰው ልጅነቱ ማገልገል ያ ትልቅ ዒባዳ ነው። እሱ ነገር በደንብ መያዝ መቻል አለበት። ከእኔ ህልም ጋር በተያያዘ ላነሳው ጥያቄ የኔ ህልም
باهون يتماركو ياللوت يا ترانسفورميشنال ليدرشيب اند تشينج نو ام اي تي ال سي بالا ك جرينويتش يونيفرسيتي ان شاء الله كلندن زي وكيل اي ال اي انترناشونال ليدرشيب انستيتيوت على كذا نو يمشرشا متماري ني ان شاء الله كزي انصار منالبات كانجينيرينغ وطشي اهون ودا ليدرشيب نا مانجمنت وست مغبات يوسنكوبت مكنيات مندنو حقيقه بقى يتوسنه ايريا لاي بتشا انفلوينس وين تصنو ما صدر انا بزو سوتش لاي تصنو ما صدر مياسشيل فيلد على يراسو يونه كانت كوست فلاغوت غا ميغنايو بزو نغروتش نورالونا اني يهنن فيلد سمرطو لودفيتو الله يرداي تلك انستيتوت ما اقواقم فلغالو يا ماسلطنيا تقوام يا مانجمنت انستيتوت ما اقواقم هلموالني ايه اند عند يا هيوتي غيب ادرغي ميزاو نغرنو يانن ما اقواقم يمياسفلغو لمندنو عند سو ترو ليدر ويم ترو يا هيوتو يا راسو هيوت ترو ماري መሆን ካስቻልከው ወይም እንዲሆን ከረዳኸው ሲጀምር እኔ ሆኜ ማለት ነው እንዲሆን ከረዳኸው ብዙ ነገር አብሮ የሚፈቱ ብዙ ችግሮች አሉ። ለዳዕዋም ከፍተኛ ጥቅም አለው በያስባለው ከሰዎች ጋር እንዴት ጥሩ ሰው መሆን እንደሚቻል የሚያስተምር ፊልድ በመሆኑ ማለት ነው። ለነበረን ቆይታ በተመልካቾችም በአላህም ስም እጅግ አብዝቼ አመሰግናለሁ። አላህ ደሜ ይናገሩ እኔም ቢላል ሹም አመሰግናለሁ። ጀዛከላህ። እንግዲህ ተመልካቾቻችን ከኡስታዝ በድሩ ሁሴን ጋር የህይወት ተሞክሮን ጣፋጭ ህይወት ታሪኩን ያሳለፋቸውን በተለይ ደግሞ በደረሳነት ህይወት ወይንም በተማሪነት ህይወት ያሳለፋቸውን ገጠመኞቹን ያጫወተን ነበር። አሁን ሰዓት ላይ የሚገኙ ወጣቶች ምን ማድረግ እንዳለባቸውም እየነገረን ነበር ኡስታዝ በድሩ ሁሴን። ስለተከታተላችሁን በአላህ ስም አመሰግናለሁ። ከኡስታዝ በድሩ ሁሴን ጋር የነበረን ቆይታ በዚህ አብቅቷል። በፕሮግራማችን ላይ አስተያየት ቢኖራችሁ በስልክም በኢሜይል ማድራሻችን ልታደርሱን ትችላላችሁ። በኔ በኩል ወሰላሙ አለይኩም ወራህመቱላሂ ወበረካቱ። اللهم صل على المصطفى نبينا محمد عليه السلام اللهم صل على المصطفى نبينا محمد عليه السلام الله اكبر الله اكبر